ያማሊክ ንጉስ ድንገት መጥቶ የጽግላግን ከተማ አቃጥሎ ሚስቶቻቸውና ልጆቻቸውን ወስዶ ዳዊት ሲመለስ የተጠበቀው ነገር አመድ ሆኗል ጠፍቷል ና ዳዊት ልቡን በአምላኩ በእግዚአብሔር አበረታ የሚልበት ጊዜ በሰው ሀገር በስደት በመቅበዝበዝ በመንከራተት ገና ሳይነክስ ንጉስ ሳይሆን እየተንከራተተ ልመና እንጀራ እየበላ የነበረበት ጊዜ ላይ ነው ልቡን በአምላኩ በእግዚአብሔር ያበረታው። ሁለተኛው ዳዊት ልቡን በአምላኩ በእግዚአብሔር አበረታ የሚለው ቃሉ ኃይል ምን እንደሆነ እንድትረዱት ከተፈለገ ማስተዋል ያለባችሁ ሁለተኛው ነገር መቼ ነው ዳዊት ልቡን በአምላኩ በእግዚአብሔር ያበረታው ብላችሁ ስትጠይቁ ዳዊት ልቡን በአምላኩ በእግዚአብሔር ያበረታው ወዳጆቹ ጠላቶቹ ሆነው በተለወጡበት ጊዜ ነው። በዚህ ጊዜ የትላንትና ፕሮፋይላቸውን ሳይመለከት ያስጠጋቸው ከየከተማው መንግስት ያሳደዳቸው ወንበዴዎች ሌቦች እሱን ተጠግተው አብረውት በችግራቸው ቀን አጠገባቸው የቆም ወዳጆቹ ሚላቸው ሰራዊት ያደረጋቸው አብረውት እንዲኖሩ የፈቀደላቸው ሰዎች ከደረሰባቸው ጥፋት የተነሳ ሚስቶቻቸውና ልጆቻቸው ከብቶቻቸው ስለተማረኩ ወዳጆቹ ጠላቶች ሆነው በተቀየሩበት ጊዜ ልቡን በአምላኩ በእግዚአብሔር አበረታ። እግዚአብሔር ቀላል ጊዜ አይደለም። ወዳጅ ጠላት ሲሆን ቀላል አይደለም። ከጠላታችሁ ብርታት ይልቅ የወዳጃችሁ ንክሻ ይገላችኋል። የወዳጅ ክዳት መጥፎ ነው፣ ከባድ ነው። ወዳጅ ጠላት ሆኖ ሲቀየር አደገኛ ነው። ምክንያቱም ወዳጃችሁ ድክመታችሁን ወዳጃችሁ የናንተን ስስ የሆነውን ፓርታችሁን ያውቃል። በዚህ ጊዜ የሚገርም ነው ዳዊት አብሯቸው ነው። የሱም ቤት ተቃጥሏል፣ የነሱ ብቻ አይደለም። የሱም ሚስቶችና ልጆች ተማርከዋል፣ የነሱ ሚስቶችና ልጆች ብቻ አይደለም የተማረኩት። የሱም ከብቶች ተማርከዋል፣ የነሱ ብቻ አይደለም የተማረኩት። አብሯቸው ነው ያለቀሰው፣ አብሯቸው ነው ያዘነው፣ አብሯቸው ነው ገፈቱን የቀመሰው። ግን ፊታቸው ወደሱ አዙሮ በታላቅ ቁጣ ተሞልተው ይሄ አሁን መነግራችሁን የእግዚአብሔር ቃል በመታነቡበት ጊዜ ዳዊት ፈራ፣ ደነገጠ። በስደት ምድር ነው ያለው። በመከራዬ ቀን በችግሬ ቀን ቀን ሲጨልምብኝ አብረው ይቆማሉ ብሎ የሚጠብቃቸው ሰዎች ከደረሰባቸው ነገር የተነሳ እነሱ ላይ ብቻ እንደደረሰ እሱ ላይ እንዳልደረሰ አስመስለው ወዳጆች ያላቸው ሰዎች ጠላቶች ሆነው ተቀየሩ። ሊገሉ ድንጋይ አነሱ። ሆ ብለው የተከተሉ ሰዎች ሆ ብለው ካልገደልነው አሉ። ዳዊት ልቡን በአምላኩ በእግዚአብሔር ያበረታው፣ ትላንት ያገዛቸው የጠቀማቸው መንገድ ያሳያቸው ከለላ የሆናቸው እዳለብህ ወንጀለኛ ነህ ማነ ብሎ ሳይል ዘራቸውን መሰረት ሳያደርግ ያስጠጋቸው ሰዎች ጠላቶች ሆኖበት ሳለ ልቡን በአምላኩ በእግዚአብሔር አበረታ። ሶስተኛው ዳዊት ልቡን በአምላኩ በእግዚአብሔር ያበረታበት ሁኔታ ምን አይነት ነበር ካላችሁ፣ በጣም የሚገርማችሁ ነገር የነበረውን ነገር ሁሉ አጥቶ ነው ዳዊት ልቡን በአምላኩ በእግዚአብሔር ያበረታው። ሚስቶቹ ተወስደዋል፣ ልጆቹ ተወስደዋል፣ ቤቱ ተቃጥሏል። ምንም ነገር አልነበረውም። ቤተሰብ የለውም። አቅፎ የሚያጽናናው ሰው የለውም። አይዞ የሚለው የለውም። ወዳጆቼ ወደ ሰው መካከል ገብቶ እንዳይጽናና በዙሪያ የነበሩ ሰዎች ጠላቶች ሆነው ተቀይረዋል። ወደ ቤት ገብቶ እንዳይጸልይና በእግዚአብሔር ፊት ራሱን እንዳያሳይ ቤቱ ተቃጥሏል። ይሄ ሰውዬ መሄጃ የለውም። በዚህ ጊዜ ነው ልቡን በአምላኩ በእግዚአብሔር ያበረታው። ዛሬ ለዚህ ከተማ በዚህ ከተማ ላላችሁ ያገሬ ልጆች ወንድሞቼ እና እህቶቼ መልእክታል። በሰው ሀገር ያላችሁ፣ በስደት ያላችሁ፣ ቋሚ መኖሪያ የሌላችሁ፣ አድራሻ የሌላችሁ፣ ህይወታችሁ በተግዳሮት የተሞላ ወዳጆቻችሁ ጠላቶች ሆነው የተቀየሩባችሁ፣ በሕይወታችሁ ወሳኝ የምትሏቸውን ነገሮች ያጣችሁ፣ እግዚአብሔር ዛሬ ማታ እንዲላችኋል፣
አይዟችሁ ልባችሁን በኔ አበርቱ። አሜን። ልባችሁ በእግዚአብሔር ይበርታ። ዳዊት ልቡን በአምላኩ በእግዚአብሔር አበረታ። እዚህ ሰፈር ውሎ እዛ ሰፈር ያድራል። የልመና እንጀራ እየበላ ይዞራል። ስደተኛ ነው። በመከራና በጭንቀት ውስጥ ነው ያለው። ግራ በመጋባት ውስጥ ነው ያለው። ሳኦል እያሳደደው ነው። ቋሚ የመኖሪያ አድራሽ የለውም። የተረጋገጠ ሕይወት የለውም። ግን መጽሐፉ ሲናገር እንደዚህ ይላል፣ ወየው ሊገሉኝ ነው፣ ሊያጠፉኝ ነው፣ እንዲህ ሊያረጉኝ ነው ብሎ ጮኸ ሳይሆን የሚለው ዳዊት ልቡን በአምላኩ በእግዚአብሔር አበረታው። ዳዊትን መስበክ ጀመረ። ሰባኪ ሲጠፋ፣ አጽናኝ ሲጠፋ፣ አይዞ ባይ ሲጠፋ ዳዊት ለዳዊት እንዲህ ማለት ጀመረ። የልጅነት አምላክ ከረኝነት ጠርቶ የቀባ ጌታ፣ ያነሳ ጌታ፣ ትላንት የመራ ጌታ፣ ትላንትናን ያሻገረ እግዚአብሔር፣ የአባቶች አምላክ እግዚአብሔር አይተውህም። ሰው ሊተው ይችላል። ወዳጅ ጠላት ሊሆን ይችላል። የነበረክን ነገር ልታጣ ትችል ይሆናል። አንድ ነገር እርግጠኛ ሁንልኝ፣ እግዚአብሔር ዛሬ ማታ እንዲላቸዋል፣ እኔ ከቶውንም አልጥላቸው። እንግዲህ እዚህ ሀገር እንድሰነብት ከፈለጋችሁ ስድስተኛ ቀን ነው እየጮኩ ያለሁት። አሚን በሉ በድንበር። አይዟችሁ ልባችሁ በእግዚአብሔር ይበርታ። ሰው በኃይሉ አይበረታም። ሰው በዝናው፣ ሰው በገንዘቡ፣ ሰው በሆነ ነገሩ፣ በዘመዱ፣ ሰው በዘሩ አይበረታም። እነዚህ ነገሮች ሁሉ እንደ ቅጠል ይረግፋሉ። ልባችሁን በአምላካችሁ በእግዚአብሔር አበርቱ። ወዳጅ ጠላት የሆነባችሁ፣ የነበራችሁን ነገር ያጣችሁ፣ በሕይወት ተግዳሮት ውስጥ የገባችሁ ለመሰላችሁ ዳዊት ልቡን በአምላኩ በእግዚአብሔር ያበረታው። እግዚአብሔር የማይለወጥ አምላክ ስለሆነ ሁኔታዎች ይለወጣሉ፣ ሰዎች ይለወጣሉ፣ ወዳጆች ጠላቶች ይሆናሉ፣ ጓደኛ ይርቃል። ውለታ ያረክለት መንገድ ያሳየኸው፣ ስንት ዋጋ የከፈልክለት ፊቱን ያዞራል። ሁልጊዜ ፊቱን የማያዞር የሚሸከም እስከ ሽበት እስከ ሽምግልና የማይለወጥ አምላክ አለኝ የሚል አመን ይባል። ከላይ ያላችሁ ሰዎች፣ ከታች ያላችሁ ሰዎች በለበርጋችሁ አሜን በሉ። የማይለወጥ አምላክ አላችሁ። የማይለወጥ አምላክ አላችሁ። በዚህ ምድር ብዙ ነገሮች ተለውጠዋል። መንግስት ተለውጧል። ኢኮኖሚው ተለውጧል። ፖለቲካው ተለውጧል። ጓደኞቻችን ተለውጠዋል። ይሄው ከልጅነታችን ጀምሮ ሳይለወጥ የተሸከመን ሁልጊዜ ከኛ ጋር ያለ የማይርቀን ከስትንፋሳችን ይልቅ የቀረበ እግዚአብሔር ነው የሚል ሰው አሜን ይበል። የአገሬ ልጆች ልባችሁን በአምላካችሁ በእግዚአብሔር አበርቱ። ወዳጆቼ ልባችሁ ከሚወድቅ ቢዝነሳችሁ ቢወድቅ ይሻላል። ልባችሁ ከሚሞት ቢዝነሳችሁ ቢወድቅ ይሻላል። ልቡ የወደቀበት ሰው በኪሱ ብር ቢኖረውም ወክ ማድረግ አይችልም። ይሄ ቃል ጣም እኔን የሚያጽናናኝ ቃል፣ ጣም የሚያበረታኝ ቃል። የአገሬ ልጆች በዚህ ሀገር ያላችሁ በየቀኑ ከሞት ጋር የምትጋፈጡ፣ ክረምት በጋ ትንሽ ቀና ቀና ስትሉ ያገኛችሁ ሲመስለው አይኑ ደም የሚለብስ አጋንንት ጠዋትና ማታ የሚገላምጣችሁ፣ አድራሻ በእንግድነት ያላችሁ፣ ወዳጆቻችሁ የከፉባችሁ፣ የጠቀማችኋቸው ሰዎች የጎዷችሁ፣ ያገለገላችኋቸው ሰዎች ና በዚህ ጋር ና
ጌታ እንደዚህ ይበላቸው አለኝ። አይዟችሁ፣ አሜን። ልባችሁ በእግዚአብሔር ይበርታ፣ አሜን። አታፍሩ፣ አሜን። አትወድቁ፣ አሜን። የሰው ፊት አታዩ፣ አሜን። ክፉ ነገር አያገኛችሁ፣ አሜን። የምትሰሙት ነገር የሚያስደነግጥ ሊሆን ይችላል። ለምን እዚህ ሀገር ስመጣ ይሄን ቃል እንደተናገርኩ አላውቅም። እኔ ግን ለእናንተ አይደለም እየሰበኩ ያለሁት ለራሴ ነው። ዳዊት በዚህ ጊዜ ሚስቶቹ የሉም፣ ልጆቹ የሉም፣ አቅፎ እንኳን የሚያጽናናው የለም። ወዳጆቹ በድንጋይ ሊወግሩት ተነስተዋል። ከተማው ተቃጥሏል። በስደት ሀገር ነው ያለው። በዚህ ሀገር ሆናችሁ ደክማችሁ የከሰራችሁ የልፋታችሁን ያህል ያላገኛችሁ የጠቀማችኋቸው ሰዎች የጎዷችሁ ሕይወታችሁ ፈቀቅ ያላለ እድሜ ብቻ የቆጠራችሁ ወይም በአስቸጋሪ የሕይወት ማዕበል ውስጥ እያለፋችሁ ያላችሁ ማንን እንደ ተወ ይተዋችኋል? ማን እንደ ጣለ ይጥላችኋል? ማን እንደ ረሰ ይረሳችኋል? በማን ላይ እንደ ጨከነ በእናንተ ላይ ይጨክናል። ልባችሁ በእግዚአብሔር በአምላካችሁ ይበርታ። በዘመዳችሁ አይደለም፣ በጓደኛ አይደለም። ወዳጆቼ የተለወጡት ነገሮቼ የነገሩኝ እንዳበቃልኝ ሳይሆን እሱ አምላኬ እንደማይለወጥብኝ ነው። አሜን። የሄዱት ነገሮቼ የነገሩኝ እንዳበቃልኝ ሳይሆን እሱ ጥቶኝ እንደማይሄድ ነው። አሜን። እግዚአብሔር እንደዚህ ላችኋል ዛሬ ማታ ልባችሁን በአምላካችሁ በእግዚአብሔር አበርቱ። አሜን። ሰባኪ ሲጠፋ፣ አጽናኝ ሲጠፋ፣ ነብይ ሲጠፋ ስሙኝ ነኝ። አገለግልና የሚያገለግለኝ ሲጠፋ፣ እረዳና እኔን የሚረዳኝ ሲጠፋ፣ የዛን ጊዜ ስብከት ለራሴ እኔ ራሴ ጀምራለሁ። አይዞክ፣ አይዞክ፣ አይዞክ። አምላክ ሁኔታዎችን ይለውጣል እንጂ በሁኔታዎች አይለወጥ። ሁኔታዎችን ይለውጣል እንጂ በሁኔታዎች አይለወጥ። አፍንጫ የተያዘበትን አላዛር ታሪኩን ለውጦለታል። በቃና ዘገሊላ ውርደት ሊከናነብ የነበረውን የዛን የሰርግ ባለቤት ውሃውን ከለር ሰጥቶት ጣዕም ሰጥቶት መርደኪዮስ እንደ ነገ ሊሰቀል እንደ ዛሬ ሌሊቱን ጣልቃ ገብቶ ነገሩን ቀይሯል። እግዚአብሔር እንደዚህ ይላችኋል፣ እኔ በገባችሁባቸው ሁኔታዎች ውስጥ ሁኔታዎቻችሁ እኔን አይለውጡኝም፣ እኔ የእናንተን ሁኔታ ለውጠዋለሁ ይላችሁ። ይሄ ቃል ጆበርግ ወይም አዲስ አበባ ወይም ሐዋሳ ብናገረው ጥሩ ነበር መሰለኝ። አይዟችሁ፣ ልባችሁን በአምላካችሁ በእግዚአብሔር አበርቱ። ቀና ስትሉ፣ ዞር ስትሉ የምታዩት ነገር ባይኖር ሁልጊዜ እንደዚህ በሉ፣ የልጅነቴ አምላክ አንተ ከኔ ጋር ነው። ሰዎች ተለውጠዋል ብለህ አታልቅስ። አድመውብኛል ብለህ ተስፋ አትቁረጥ። ጠዋትና ማታ አንድ ሰው አለ እዚህ ውስጥ፣ የሆነ የቅርብ ጓደኞች ወጥመድ የሚያጠምዱልህ ጉድጓድ የሚቆፍርልህ፣ እግዚአብሔር እንደዚህ ይልሃል፣ ይኸውልህ በየቀኑ ዓመቱን ሙሉ ይቆፍሩብህ፣ አንድ ቀን ጫፌን አይነኩም ይላል ጌታ። ልባችሁ እንዳይወድቅ ስፍራ እንዳትለቁ፣ ከእግዚአብሔር ጋር ያላችሁን ኅብረት እንዳታቋርጡ። ልባችሁ በእግዚአብሔር በአምላካችሁ ይበርታ። ትላንትናን ያሻገራችሁ እግዚአብሔር ሊገላችሁ ቢፈልግ ኖሮ ትላንትናን አያሳልፋችሁም ነበር። ካልተቀላቀላችሁት ቀስት እያመለጣችሁ፣ ካላያችሁት ወጥመድ እያሻገራችሁ፣ የትላንትናው አምላካችሁ እግዚአብሔር ዛሬም ከእናንተ ጋር። ለዚህ ነው አየ ዳዊትም አለ ልቡም በአምላኩ በእግዚአብሔር አበረታ። አየ መመርቻ ሲጠፋ፣ ጓደኛ ሲጠፋ፣ ቤተሰብ ሲጠፋ፣ የኔ የምትለው ነገር ሲጠፋ፣
አንተና የብድግ ብለ ተዚበል መጻፍ በማርቆስ ወንጌል መጻፍ ምዕራፍ 8 ቁጥር 15 ጀምሮ እንዳለው ተዛይላችሁ አምስቱ መሶብ ማን አምስቱን እንጀራ ሁለቱን አሳ ስንት መሶብ እንደተረፈው ተዛይላችሁ እንዳለው ሰባቱ እንጀራ ስንት መሶብ እንደተረፈው ተዚበላችሁ ልባችሁ በአምላካችሁ በእግዚአብሔር ይበርታ። እንዴት ያለ ድንቅ ቃል እንዳካፈልኳችሁ ለክ ወዳጆች የጣላቶች ሲሆኑ በረኪናም ማልጠጣ ማገር ለቅቄ ማልጠፋ ራሴንም ማላጠፋ ስፕራይት ነው ገዝቼ የመጣው ልቤም በአምላኬ አለኮ ታቃለ የነገርኩ በጣም is very serious እኮ ለክፉ ቀን ይሆነኛል ያልከው ቀን ቢጨልምብኝ ይደርስልኛል ያልከው አብረ ስንት ሞት የተጋፈጥከው ስንት ዋጋ የከፈልከው ሰው ድንገት ከመሬት ተነስተው ወዳጄ ነበረ ጠላት ሲሆን የጓዳክ ሰው ሚስጥረኛክ ሰውነትክ ላይ ያለውን ጠባሳ የሚያቅ እግዚአብሔር እንደዚህላችኋል ሰው የተለወጠባችሁ የተረጋጋ ነገር የሌላችሁ በገና በብዙ ድካም ውስጥ እያለፋችሁ ያላችሁ መቼ ነው ማርፎ የምትሉ ሰዎች መቼ ነው የሚያሳርፈኝ የምትሉ ሰዎች ታውቃላችሁ ኢትዮጵያ ያሉ ያለን ሰዎች የሞላላችሁና የደላችሁ ነው የሚመስለኝ ሳይሞላላችሁ የዘመዶቻችሁን ጉድለት የሞላችሁ ተደብቃችሁ ያለቀሳችሁ ቤተሰቦቻችሁ በፊት ለፊት እንዲስቁ ተደብቃችሁ ያለቀሳችሁ አገባችሁ ሳትበሉ በብዙ ዋጋ መክፈል ለሰዎች ይኖራችሁ እግዚአብሔር እንደዚህላችሁ አደርግላችኋለሁ ያልኩትን አንድም ነገር ሳላደርግላችሁ አንድም ነገር ሳላደርግላችሁ የነገርኳችሁን ሁሉ እስክፈጽም ድረስ አልተዋችሁም ይላችኋል። አሜን። እፈጽማለሁ ይላችኋል ጌታ። አሜን። አደርጋለሁ ይላችኋል። አሜን። እኔ ወባርኬ ሰማይ አላዛር እኮ እህቶቹ አፍንጫቸውን ይዘውበታል ይሸታል ወለውታ ይሸታል የተባላችሁ አይጠቅምም የተባላችሁ በከፍተኛ ሁኔታ ስማችሁ የሚጠፋባችሁ ሰዎች አብራችሁ ከስራችሁ አብራችሁ ወድቃችሁ እሱ ነው እንዲያደረገኝ የተባላችሁ ሰዎች አላችሁ እዚህ ጌታ እንዲላችኋል ልባችሁን በአምላካችሁ በእግዚአብሔር ይገርማችኋል እኔ ዛሬ ለፓስተር ነግሬዋለሁ ዛሬ አልቆምም አላገለግልም ደክሞኛል አልኩት ልክ ሮም ከገባሁ በኋላ ግን ይሄ ቃል ውስጤ ገባ በቃ ይሄ ቃል እዚህ ቤት ውስጥ ለ55 ሰዎች መልእክት ነው ይሄ ቃል አሜን ነው አሜን ጌታ ይባረክ አሜን እናት የተነሽ እስቲ አንቺ አጅ አርጅ ተሻለ አይደል ደህና ነሽ አለሽ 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 የኔ ልጅ እኛ ግቢ ውስጥ ችግኞች ተከለ ከዛ ጸደቀ
የኔ ልጅ እኛ ግቢ ሌዊን ታቃላችሁ? ሌዊን የሚያቅሰው እስቲ። እሺ የኔ ልጅ እኛ ግቢ ውስጥ ችግኝ ተከለ ዘንድ ጸደቀ። ጌታ እንዲልሻል ላንች ብለ ቤትሽ እንኳን ዝናብ ኖሮ እንኳን ደመና ኖሮ በደረቅ ምድረ በዳ የናንተ ነገር ጌታ እንዲልሻል ጸድቋል ይላችኋል። የስማችሁን ህይወት አኖራችኋለሁ ይላል። ጃላባስ ማለት የላይኛው ሜታጅኛው ምንጭ ተከፈተ። አሜን። ምቀኛ የተመታ ይሁን። አሜን። ይገርምሻል፣ ብዙ ሰዎች የማያውቁት ተግዳሮት አለ። ብዙ ሰዎች የማይረዱት ቻሌንጅ አለ፣ ተግዳሮት አለ። እንዴ በቀላል አይደለም እዚህ ደረሳችሁት። ብዙ ሞቶች ታልፈዋል። ብዙ እላስ ጭራሽ ተስፋስ ቁራጭ ነገሮች ታልፈዋል። ጌታ እንደዚህ ላጫል፣ አይዟችሁ፣ ልባችሁን በአምላካችሁ በእግዚአብሔር አበርቱ። ይው ወዳጄ እበለኝ፣ ሰው ሲኖር ያጫርሳል፣ ስታጣ ይጨርሳል። ታካል እንዴ ነው ያረገ? ሲኖር ያጫርሳል፣ ስታጣስ በጣም ብዙ ሰው ሲኖር ነው እንጂ ካሌለ ሊጨርስ ነው የሚነሳ። ጌታ እንዲላቸዋል አጂ ላቫንታ አሚን ይባላ። አሜን። ጌታ እንደዚህ ላል፣ አንቺም አንተም ባለቤትሽም ያልተበቃችሁት ያላሰባችሁት ከእግዚአብሔር ዘንድ ሆነ። አሜን። ርስት አሜን። አደባባይ ላይ አሜን። ግንባር የሆነ ቦታ ላይ አሜን። እኔ ርስት ሰጣለሁ ይላል። አይቶ ይገርማቸዋል። አይቶ የተመኘው አለ፣ የተመኘ እንዲህ ብሰራ ያለው አለ። ጌታ እንዲላል፣ ሳራም ሳቀች ተብሎ እንደተጻፈ ሳራም ሳቀች ተብሎ እንደተጻፈ የዛሬ አመት በዚህን ጊዜ ይስሐቅ እናንተ ቤት ይስቃል እንደተባለ የተከታተለ በረከት አንተ ቤት ይገባል። አሜን። ሃሌሉያ። ልባችሁ በአምላካችሁ በእግዚአብሔር ምን ይበል? ወዳጅ ሲለወጥ እንዲልሻል ጌታ፣ አሁን ያለሽበት አገር ማለፊያሽ ነው እንጂ መኖሪያሽ አይደለም። አሜን። መንገድሽ በቅቤ ይታጠባል። አሜን። እንደ ድንጋይ የሆነ ነገር ዘይት ያፈስልሻል። አሜን። ጃላባስ አሜን። ቁጭ ቁጭ በሉ።